ghé thay tha mai nâu tha mai nâu giá biết tha mai nâu tha mai nâu Jesus tha mai nâu tha nát nuôi em mai hoa chú nát thay tha mai nâu ghé thay tha mai nâu tha mai nâu giá biết tha mai nâu tha mai nâu ạ ba tư tha mai nâu tha nát nuôi em mai hoa chú nát thay tha nát nuôi em mai hoa chú nát nâu tha nát nuôi em mai hoa chú nát nâu ባዙ ተስፋ ትቁረጡ በእግዚአብሔር ታመኑ ከእውነታችሁ ሙቱ እኛ ብንታመን ሁሉን የሚሰራል እግዚአብሔር ታማኝ ነው በቃሉ ይታመናል እግዚአብሔር ታማኝ ነው በቃሉ ይታመናል አባቴ ታማኝ ነው በቃሉ ይታመናል ኢየሱስ ታማኝ ነው በቃሉ ይታመናል ለም ለጆቹን አይረሳም ለምን እናሳሉ ለወረን ነገሳም እኛም እንሰራለን ጌታም ያገዘናል ከጭንቅት መከራ ስጋት ሁሉ ያርፋል ከጭንቅት መከራ እርሱ ያድነናል ከጭንቅት መከራ እርሱ ያድነናል ከጭንቅት መከራ እርሱ ያድነናል ታማኝ ነው ጌታዬ ታማኝ ነው ታማኝ ነው እግዚአብሔር ታማኝ ነው ታማኝ ነው አባቴ ታማኝ ነው ተናግሮ የማይዋሽ እውነት ነው ተናግሮ የማይዋሽ እውነት ነው ተናግሮ የማይዋሽ እውነት ነው የጸና ግንብ ነው ከደው የሚፈውስ ሞኮ ዘይት ነው ጻድቅ ወደርሶ ይለው ከፍ ከፍ ይላል ከሐዘን መከራ ስጋት ሁሉ ያርፋል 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 ስከናለንታ የውነተኛ ደኛ ሰው ሁሉ የረሳ የደሃ ጓደኛ ከኢትዮጵያ ማነሳ የህዝቡ መደኛ ካውሬ ምጠብቅ የበጎች ረኛ ካውሬ ምጠብቅ የበጎች ረኛ ካውሬ ምጠብቅ የበጎች ረኛ ካውሬ ምጠብቅ የበጎች ረኛ ታማኝ ነው ጌታዬ ታማኝ ነው ታማኝ ነው እግዚአብሔር ታማኝ ነው ታማኝ ነው አባቴ ታማኝ ነው ተናግሮ የማይዋሽ እውነት ነው ተናግሮ የማይዋሽ እውነት ነው ተናግሮ የማይዋሽ እውነት ነው እውነት ነው ከሰሱን በጉድጓድ ውስጥ አሉኝ እንደውም ይባስ ብሎ አውሬ በልቷል አሉኝ ጌታ ጣልቃ ገብቶ ከጉድጓድ አወጣኝ ታሪክን ቀይሮ ለንግስና ሾመኝ ታሪክን ቀይሮ ለንግስና ሾመኝ ታሪክን ቀይሮ ለንግስና ሾመኝ ታሪክን ቀይሮ ለንግስና ሾመኝ ደረቃትን ቶች ነፍስን የሚዘራ ምንድነው የሚያግደው እግዚአብሔር ስሰራ ዛሬም ቆይ ይሰራል ጌታ ክንደ ብርቱ ምንድነው ምሳ ነው አጥንቶች በረቱ ምንድነው ምሳ ነው አጥንቶች በረቱ ምንድነው ምሳ ነው አጥንቶች በረቱ ምንድነው ምሳ ነው አጥንቶች በረቱ
ታማይ ነው ጌታዬ ታማይ ነው ታማይ ነው እግዚአብሔር ታማይ ነው ታማይ ነው አባት ታማይ ነው ተናግሮ የማይዋሽ እውነት ነው ተናግሮ የማይዋሽ እውነት ነው ተናግሮ የማይዋሽ እውነት ነው እውነት ነው ዛሬም ታማኝ ነው እግዚአብሔር ዛሬም ቆይ ሥራ